ያለውን በወቅቱ ለመኮትኮት ከብት እንዳይረግጠው ጤንነቱ እንዲጠበቅ እኛ ያው በቡድናችን እየጠበቅነ ያው በአገር ባህል በልማት ቡድኑ የሚያጠፋውን እየቀጣን እኛም በደርዳኝነታችን በአንዳንድ ኃላፊነት እርምጃ እየወሰነ ነው። ተሰስሎ ሰንብቶ አንድ ቀን ለተከላ እንዲያመችን በአንድ ቀን ተክለን እንድንድ አሁን ጉርጓሩ ተሰስሎ እንዲሰነብት ፈልገናል። ከተከላ በኋላ ያው ያለው የጥበቃ ስነ ስርዓቱ ዘበኛ አለው። ዘበኛውንም በማስተባበር እኛም ደግሞ አሁን በቤተ ክህነት ኮሚቴም እየተጋገዝን ያለውን ሰው የሚያስገባውን ሰው እምቢ ብሎ የሚያስገባውን ሰው እየቀጣን ከዚህ ቀደም መቀጫዋችን ጀምረናል። በካርኒ ያው እንደዚያ እያደረግን የጥበቃ ስነ ስርዓቱን በእኛም እየተጋገዝን እየጠበቅን ያለበት ጉዳይ አለ።